ዶክተር አብይ ሁሉ ነገር በአንተ እጅ ውስጥ ነው ያለው። ሁሉንም ኢትዮጵያዊ ከጎን ነው ያለው። አትሊስት 80% ከእነዚህ መሪዎች ጋራ ቁጭ ብለበትም መካከል ውጤት ታመጣለህ። ዶክተር ምህረት፣ ፕሮፌሰር አለማየሁ ገብረ ማርያም፣ አቶ ኦባንግ ሜቶ፣ ፕሮፌሰር ብርሃኑ ነጋ፣ ዶክተር ዋጊራ፣ ዲያቆን ክብረት፣ አቶ አብርሃም ያረናው፣ ፕሮፌሰር መራራ ጉዲና፣ ፕሮፌሰር ፍቅሬ ቶሎሳ፣ ፕሮፌሰር በየነ ጴጥሮስ፣ የአማራው ክልል መሪዎች ዮሐንስ ጓ፣ አቶ ተመስገን የሴኩሪቲ ቺፉ አበረ፣ የሶማሊያው አቶ ሙስጠፋ፣ የቤንሻንጉሉ መሪ፣ የጋምቤላው መሪ፣ የአፋር መሪ፣ እንደዚሁም የአፋር ፓርቲ መሪ ዶክተር ኮንቴ፣ የኦሮሚያ ሽመልስ ጋቢሳ፣ የሳውዘን ኢትዮጵያ መሪ ሙፈሪያት ካሚል፣ የሀረሪ መሪ፣ እንደዚሁም ሌሎቹ ክልሎች፣ የአዲስ አበባና የድሬዳዋ ከተማ አስተዳደር። ዶክተር አብይ ሀገራችን ችግር ላይ ገብታለች። በአሜሪካና በካናዳ እንደዚሁም በአውሮፓ በሚገቡ አክቲቪስቶች ክሪቲካል ቲንኪንግ አላቸው። አውቆ ነው የሚያጠፉት። አክቲቪስቶቹ ጆብ ክሪኤሽን ያውቃሉ። ከስራ ፈጠራ ሌላ በምንም መንገድ ሌላ አያስቡም። ቢዝነሳቸው ሀብቱ ረን ኦንሊ ነው። በኢትዮጵያ ሞት ላይ ገንዘብ መስራት ነው የሚፈልጉት። በካናዳና በአሜሪካ ሪኢንፎርስመንት የሚባሉ ልዩ ወታደሮች አሉ። እነዚህም ተመሳሳይ የሆኑ በኢትዮጵያ አርሚና በፖሊስ ኢትዮጵያዊ የሆኑ ፎርስ ማቋቋምና ክልል አትገባም የሚሉትን ሰዎችን ህጋዊ በሆነ መንገድ አደብ ማስገዛት። ዶክተር አብይ ከእነዚህ ጋር ሁነህ ተመካክረህ አገሪቷን ስቴብል ማድረግ አለብህ። አክቲቪስቶቹ ተነስተው ኢትዮጵያ የጋራ ታሪክ የላትም በማለት እነዚህን ወጣቶችን ቶክሲኬትድ የሚያደርጉትን የሌላ አገር ፓስፖርት ስላላቸው አደብ አስገዛቸው። ዶክተር አብይ ሁሉ ነገር በአንተ እጅ እንዳለ እወቅ። ኢትዮጵያ ወደ ጥፋት የሚያደርሱት በዝምታ አትያቸው። ዶክተር አብይ እኔ ይህንን ሀሳብ ስሰጥ አንተ ኢትዮጵያ እርዱ ያልከውን በእኔ መንገድ ተከትዬ እርዳለሁ። አንተን የፈለግከውን ጥፋት ብትሰራ እስከ መጨረሻ ቀን አብሬ እሆናለሁ። ስለዚህ በርትተህ እነዚህን ሰዎች ጠርተህ ተነጋግራችሁ አንድ ሶሉሽን ላይ መድረስ አለባችሁ። አለበለዚያ የእነዚህ የጥፋት መሪዎቹ አገሪቷን ያጠፏታል። ኦኬ ባይ።